ኢትዮጵያ ባሳለፍነው በጀት ዓመት ካመረተችው የኤሌክትሪክ ኃይል ውስጥ ከህዳሴው ግድብ የተገኘው ኃይል 17 በመቶ ድርሻ እንደነበረው የኢትዮጵያ ኤሌክትሪክ ኃይል መረጃ ያመለክታል። ይህ ኃይል የተገኘው ደግሞ በግድቡ ሥራ ከጀመሩ 2 ተርባይኖች ብቻ ነበር። ባሳለፍነው ሳምንት መጨረሻ ደግሞ ተጨማሪ 2 ተርባይኖች ኃይል ማመንጨት መጀመራቸው የሀገሪቱን የኃይል ፍላጎት እጥረት የሚቀርፉና ለሀገሪቱ ማህበራዊና ኢኮኖሚያዊ አገልግሎቶች ከፍተኛ ጥቅም የሚሰጥ ነው። የኢነርጂ ያመጣል። ያ ደግሞ ለኢንዱስትሪዎች በጣም በርካታ ኢንዱስትሪዎች ኃይል ያጥተዋል። ከሁሉም በላይ ደግሞ ከ60 ሚሊዮን ዜጎቻችን በላይ ዜጎቻችን ጨለማ ውስጥ ነው ያሉት። እንግዲህ የተወሰኑት ኤሌክትሪክ አገልግሎት ያገኛሉ የሚል እምነት ይኖረኛል። ያው የምናየው ነው። በየቦታውም የኃይል መቆራረጥ አለ። ያ ሁሉ የተሻሻለ ነው የሚሆነው። የግብርና ለግብርና ልማት ይውላል ኃይል እንዲሁ ለመጠጧ የሚሆንበት ሁኔታ ነው ያለው። የጤና ጣቢያዎች አሉ፣ ትምህርት ቤቶች አሉ፣ በጣም በርካታ አገልግሎቶች አሉ ኃይል አጥተው የተቀመጡ እህቶቻችን ጎስቋላ ኖሮ የሚኖሩ በምጣድ በጭስ አይናቸው እየተቃጠለ ያለ፣ በወሊድ ላይ የሚሞቱ እናቶች እንደዚሁ ኃይል በማጣት በጣም በርካታ ችግሮች ናቸው ያሉ። እነኚህን በተወሰነ ደረጃ ይቀርፋል የሚል ነው። በመንግስት ጥረት፣ በህዝቦቹ አንድነትና ትብብር የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ሂደት እየተከናወነ ይገኛል። ምንም እንኳን ግድቡ ይጠናቀቃል ከተባለለት ዓመት ቢዘገይም አሁን ወደ ፍጻሜው ተቃርቧል። የውሃ ሀብት ተመራማሪው ፈቅሀ አህመድ ነጋሽ በውሃ ላይ የሚሰሩ ፕሮጀክቶች ባህሪ ከጊዜና ከገንዘብ ባለፈ ሌሎች ውስጣዊና ውጫዊ ፈተናዎች ለመዘግየቱ ምክንያት እንደሆነ ያነሳሉ። በ2007-10 የመጠናቀቅ እድሉ ያው የፈለገውን ያክል ቢኬድም አስቸጋሪ ነበረ። እንደዚህ አይነቱ ስብስብ ፕሮጀክቶች በጊዜም በገንዘብም ከ40-60% ጭማሪ ጊዜ ይወስዳሉ ይባላል፣ በውጪም በጊዜም እና ያንን ስናሰላ 7 ዓመት የተባለው ከ10-11 ዓመት ይፈጃል ማለት ነው። ከ10-11 ዓመት ከፈጀ ያው ከ2013-2014 መጠናቀቅ ነበረበት። አልተጠናቀቀም፣ ዘግይቷል የሚል ነው። በ2 ዓመት ቢያንስ ዘግይቷል የሚል ነው። ዘግይቷል የሚለውን ደግሞ ማስመሩ ጥሩ ነው። ምክንያቱም አሁን አንዳንድ መረጃዎች 2 ተርባይኖች በታቀደላቸው ጊዜ መግባቱ እየተባሉ ሲወጡ ሰማለሁኝ። ዘግይቷል፣ ቶሎ ማለቅ አለበት የምንል ከሆነ መንግስት ላይ ጫና መፍጠር ይቻላል፣ መንግስትን ማበረታታት ይቻላል። አይ ጥሩ እየሄደ ነው ካልን ግን መንግስትን ልናዘናጋው እንችላለን። የውሃ ሀብት አንድ ባህሪው ምንድን ነው? አንድ ውሃ አንድ ቦታ ካለፈ በቃ ያ የጠፋ ውሃ ነው፣ መልሰን እናገኘውም። የሚመጣው ሌላ ውሃ ነው። እዛች ቦታ ላይ ያቺ ውሃ አገልግሎት መስጠት መቻል አለበት። ኢትዮጵያ ገና ከጅምሩ በውጭና በሀገር ውስጥ ኃይሎች ግድቡ እንዳይሰራ በርካታ ፈተናዎችና ዓለም አቀፍ ጫናዎች በማለፍ የግድቡን ግንባታ ጫፍ ለማድረስ በርካታ ጥረቶችን ስታካሄድ ቆይታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከነበሩ ዓለም አቀፍ ጫናዎች ባለፈ በሀገር ውስጥ በርካታ ተግዳሮቶች መኖራቸውንና እነዚህን ችግሮች በማለፍ ግድቡ እየተሰራ እንደሚገኝ መናገራቸው ይታወሳል። አንድ ተርባይን ከጅቡቲ ተነስቶ እዚህ እስኪመጣ በዝቅተኛ 25 ኪሎ ሜትር በቀን ይጓዛል። በጣም ከፍተኛ ከተጓዘ 40 ኪሎ ሜትር በቀን ይጓዛል። ይሄ በኖርማል መኪኖቹ ምንም እንቅፋት ሳይገጥማቸው ሲጓዙ ነው። ነገር ግን ላለፉት 2-3 ዓመታት ተርባይኑ ቀርቶ ሲሚንቶ ከደርባ እዚህ ስናመጣ የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ለእያንዳንዱ ትራክ ፈንጅ ከፊት እየሄደ ፈንጅ እየለቀመ አልፎ አልፎም አደጋ ሲያጋጥም እየተጋፈጠ ውጊያውን አለማውራው ፈንጁን ብቻ ነው። ፈንጅ እየለቀመ ነው መኪና የሚጓዘው። ከደርባ ተጭኖ ዝም ብሎ እዚህ መጥቶ አይራገፍም። 20-30-40-50 መኪና ይጭኑና ኮንቮይ አድርገው እያንዳንዷን ሜትር እየፈተሹ ነው ትራንስፖርት አድርገው እዚህ የሚያመጡት፣ ፈንጅ ስለሚቀበር በየመንገዱ። ሀገሪቱ ካለችበት ችግር አንጻር ጥሩ ስራ ተሰርቷል የሚሉት ፈቅሀ አህመድ ነጋሽ አሁንም ተጨማሪ ስራዎች መስራትን ይጠይቃል ብለዋል። ጥሩ ነው እንግዲህ ሀገራችን ያለችበትን ሁኔታ እናውቃለን። በከፍተኛ ችግር ውስጥ ነው እየተሰራ ያለው ይሄ ግድብ። ዘገየ ብልም ግን አሁን ካለው ነባራዊ ሁኔታ ጋር ሲታይ መጥፎ አይደለም፣ ግን አሁንም መረባረብ አለብን። እኛ ዘግይቷል ካልን ለመንግስት ትልቅ ግብዓት ሆኖ
ትኩረት ተሰጥቶበት በፍጥነት ሁሉም ተርባይኖች ይገባሉ የሚል እምነት ስላለኝ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛና አራተኛ ተርባይኖች ስራ መጀመር ለሀገሪቱ የኃይል ፍላጎት ከፍተኛ አስተዋጽኦ ያበረክታሉ። ሆኖም ቀሪዎቹ 9 ተርባይኖች ወደ ስራ እንዲገቡ አስፈላጊውን ሁሉ ትኩረት እንዲሰጠውና የበለጠ ተጠቃሚነት ማስፋት እንደሚገባም ተናግረዋል። እዛች ቦታ ላይ ያቺ ውሃ አገልግሎት መስጠት መቻል አለበት። ስለዚህ ይህ ግድብ ተሰርተዋል። ይህ ግድብ እድለኛ ብንሆን ኖሮ ከዛሬ ጀምሮ 13ቱም ተርባይኖች ኃይል ማመንጨት ነበረባቸው፣ አላመነጩም። ስለዚህ ከፍተኛ ጥረት ተደርጎ በከፍተኛ ርብርብ ኢንቨስትመንቶች በሙሉ ወደዛ ዞረው የሰው ኃይል በጸሎት ሁሉ ተረባርበን ቀሪዎቹ 9 ተርባይኖች በአስቸኳይ ገብተው ኃይል እንዲያመነጭ መደረግ መቻል አለበት። ያ ከሆነ እንደ አገር ተጠቃሚ ነው የምንሆነው። ያን ማድረግ ካልቻልን ግን በየቀኑ እንደዚህ በስፒል ወይ የምንለቀው ውሃ እንደ ኪሳራ መወሰድ ያለበት ይመስለኛል።